ሰላም እንዴት ናችሁ የኢትዮ ictmedia ተከታታዮች ዛሬ እንግዲህ ከባለፈው HTML ኮዲንግ የቀጠለ ቱቶሪያል ነው ላስት ታይም እንግዲህ የመጀመሪያው ፓርት ላይ ሲምፕል የሆኑ HTML ታጎችን ለማየት ሞክረናል አዚ ታይትል ዲስፕሌይ ለማድረግ ምን እንጠቀማለን ቦዲ ላይ እንዴት ነው ክሬት ምናደርገው እንዴት ነው ዲስፕሌይ ምናደርገው የሚለውን with the second file ሁለተኛ ላይ ደግሞ ልክ እንደዚህ እንደምታዩት animated text እንዴት ክሬት ማድረግ እንችላለን ቦዲ ላይ attribute ክሬት አድርገን ለማየት ሞክረናል ስለዚህ ዛሬ ደግሞ ከዚሁ የቀጠለ በተለይ list of አይተሞችን as ordered list or unordered list image እንዴት insert እናደርጋለን እነዚህንና ከዛ ጋር የተያያዙ ነገሮችን ለማየት እንሞክራለን ማለት ነው so like last time I will gonna open a new file አዲስ ፋይል ከፍታለሁ ልክ ባለፈው እንደነገርኳችሁ እንግዲህ የመጀመሪያ ስራ ሴቭ ማድረግ ይኖርብናል let me give it web3.html ብዬ ፋይል ኔም ክሬት ላርግ ስለዚህ የመጀመሪያውን ስራ ጨርሻለሁ ማለት ነው let me create የመጀመሪያውን html structure ክሬት ላርግ like last time I don't need this one so እንግዲህ የመጀመሪያው we have to give a title for our page ለፔጃችን title create ማድረግ ይኖርብናል ማለት ነው like last time so just list of items ነው ለማየት እንሞክራው ስለዚህ list of itemoችን እንዴት create ማድረግ እንችላለን የሚለውን እዚህ ጋር ለማየት እንሞክራለን ማለት ነው ስለዚህ የመጀመሪያው head section ላይ ይሄንን እንሰራለን ማለት ነው the second one እንግዲህ body ላይ ነው ለማየት እንሞክራው so as a body like last time እንግዲህ I can give it background color just let me give it pink and so the next part የመጀመሪያው እንግዲህ ለማየት እንሞክራው comment ሁለት አይነት ኮመንቶች አሉን single line comment and multi line comment ምንላቸው ማለት ነው so at first single line comment እንዴት ነው create ምናደርገው የሚለውን ለማሳየት ሞክራለሁ ስለዚህ በመጀመሪያ ኮመንት ምንድነው የሚለውን አንደርስታንድ ማድረግ አለብን ማለት ነው ኮመንት እንግዲህ ኮዱ ላይ ወይም ደግሞ HTML ፋይሉ ላይ ምንም ክሬት የሚያደርገው ነገር ወይም ምንም ዲስፕሌይ የሚያደርገው ነገር የለም ኦንሊ እዚህ ጋር ኮዱ ላይ ብቻ ዲስፕሌይ ሆኖ የሚቀር ነው ማለት ነው ስለዚህ as እንደ ለምሳሌ እዚህ ጋር እንደምንጠቀማቸው የተለያዩ ታጎች ምንም አፕላይ አይደረግም ማለት ነው so ኮመንት ብዙውን ጊዜ ፕሮግራመሮች የሆነ ቴክስት ዲስፕሌይ ማድረግ for somebody ሲፈልጉ ወይም ደግሞ ለራሳቸው የሚሰሩትን ኮድ ኤክስፕሌን ያደርጉ ለመስራት ሲፈልጉ በዛ አይነት መልኩ መጠቀም ይችላሉ ማለት ነው or somebody ይሄን ኮድ ለሌላ ፐርፐዝ መጠቀም ቢፈልግ ኮዱን ኤክስፕሌን የሚያደርግ ነገር እዚህ ጋር ማስቀመጥ እንችላለን ማለት ነው ስለዚህ ለዛ አይነት ፐርፐዝ መጠቀም እንችላለን let me add here prepared by Ethio Ictmedia just Ethio Ictmedia ሚል ክሬት አድርጌያለሁ so እንደምታዩት አሁን ቦዲ HTML እዚህ ጋር የተዘጉትን ታጎች as a comment ነው ዲስፕሌይ ያደርጋቸው ያለው so ማይነስ አድርጌ ልክ ክሎዝ በማድረግ ሰዓት የመጀመሪያው ላይን ብቻ ወይም prepared by Ethio Ictmedia የሚለው ብቻ as a comment ዲስፕሌይ ይሆናል ማለት ነው so now in order to create ordered list you have to add ol tag like this create ማድረግ ይኖርብናል ማለት ነው ስለዚህ ol ብለን እንከፍታለን ol ብለን እንዘጋለን ordered list በነምበር ከሆነ 1 2 3 4 እያለ ዲስፕሌይ የሚያደርግ ከሆነ ማለት ነው unordered list የምንለው ደግሞ ለምሳሌ ቡሌቲን በተለይ ፖይንት መጠቀም ሲፈልጉ ደግሞ unordered list መጠቀም ይቻላል ማለት ነው so let me save it this one so now let me go to my folder እንግዲህ እዚህ ጋር HTML ሚል ፎልደር ዴስክቶፕ ውስጥ ክሬት አድርጌያለሁ web3 ሚል ፋይል እዚህ ጋር አለኝ let me open it so እንግዲህ እንደምታዩት the only thing የሚታየው እዚህ ጋር background color ብቻ ነው ታይትል እዚህ ጋር ዲስፕሌይ ሆኗል as you can see ኮመንቱ ዲስፕሌይ አይሆንም ማለት ነው ግን እዚህ ጋር የኮመንቱን ታግ ባጠፋው እዚህ ጋር ያሉትን ማለት ነው ሙሉ ለሙሉ prepared by Ethio Ictmedia የሚለው እዚህ ጋር ዲስፕሌይ ይሆናል ማለት ነው ስለዚህ at the first part ሁለት ነገር ነው የሰራነው ማለት ነው የመጀመሪያው ታይትል እዚህ ጋር ዲስፕሌይ እንዲሆን ነው ሁለተኛው ደግሞ as a background color ምን ዲስፕሌይ ይሁን የሚለውን ለማየት ሞክረናል and at last
ኮመንት ለማየት ሞክረናል ማለት ነው። so let me add comment for OL. just OL stands for just ordered list. so somebody እንግዲህ OL ምንድነው የሚለውን አንደርስታንድ ማድረግ የማይችል ሰው በቀላሉ አንደርስታንድ ማድረግ ይችላል ማለት ነው። ኔክስት ደግሞ LI ይጠቀማለሁ። LI stands for just list of item. so በዚህ መልኩ መጠቀም እንችላለን ማለት ነው። so ቅድም እንደነገርኳችሁ እንግዲህ ይሄ ሲንግል ላይን ላይ ያረፈ ስለሆነ ሲንግል ላይን ኮመንት ይባላል። ይሄ ደግሞ መልቲ ላይን ኮመንት ይባላል። መልቲ ላይን ኮመንት ወይም መልቲፕል ላይን መጠቀም ስንፈልግ just like this exclamation mark ማይነስ አድርጋችሁ ከዛ ልክ ሲጨርሱ ማይነስ አድርጋችሁ ብቻ ኢንክሎዝ ማድረግ ነው ማለት ነው። so በዚህ መልኩ መልቲ ላይን ኮመንትን መስራት ትችላላችሁ። ኦሬልዝ ደግሞ ልክ በዚህ መልኩ ሲንግል ላይን ኮመንት መስራት ትችላላችሁ ማለት ነው። so ሁለቱንም በፈለጋችሁ ሰዓት መጠቀም ትችላላችሁ ማለት ነው። so next እንግዲህ let me add h1 heading 1 tag add larg and between this እንግዲህ create ማድረግ የፈለኩት department of ICT ሚል just as a heading display ማድረግ ፈልጌያለሁ ማለት ነው። ስለዚህ ይሄንን በፈለግነው መልኩ ግን just መቀየር እንችላለን። ለምሳሌ አሁን heading ብቻ ነው ያረኩት። I can add italic here, I can enclose italic here ልክ እንደዚህ ኢንክሎዝ ማድረግ እችላለሁ ማለት ነው። so let me save it now refresh አድርገን እዚህ ጋር በመናየው ሰዓት እንደምታዩት ቴክስቱ ኢታሊክ ነው። በተጨማሪ ደግሞ heading 1 ነው ማለት ነው። ስለዚህ ሁለት ነገሮችን በተለያየ ታግ ልክ በዚህ መልኩ አድ ማድረግ እንችላለን ማለት ነው። ሌላው እዚሁ ላይ ለማየት እንሞክረው h1 attributes create አድርገን ለማየት እንሞክራለን። ስለዚህ እዚህ ጋር create ለማድረግ የፈለኩት ምንድነው just as የቴክስቱን ባክግራውንድ ከለር ወይም እንደ ሼዲንግ ዲስፕሌይ ማድረግ ብንፈልግ እንዴት መስራት እንችላለን የሚለውን ለማየት እንሞክራለን። so we have to use style attribute መጠቀም ይኖርብናል። and now background color ብለን እንጽፋለን። I can get it here background color and you can add the color here. for example let me use aqua, but you can use any different colors መጠቀም ትችላላችሁ። so let me save this one. so let's check now. so now እንግዲህ እንደምናየው እዚህ ጋር ሼዲንግ አድ አድርጓል። ከእንደገና ዲፓርትመንት ኦፍ ICT የሚለው ቴክስት ከላይ ዲስፕሌይ ይሆናል ማለት ነው። now እንግዲህ more beautiful እንዲሆን ደግሞ እንዲያምር just let me make it center እናርግ። here align, we're going to use align and center. so now the text will be on the center ይሆናል ማለት ነው። so በዚህ መልኩ የምንፈልገውን ሄዲንግ መጻፍ እንችላለን። as a background color ደግሞ ለሄዲንግ ለቴክስቱ ብቻ ሰው ጋር ዲስፕሌይ እንዲያደርግ መስራት እንችላለን ማለት ነው። ስለዚህ ከዚህም የበለጠ ያማረ ከለር መጠቀም እንችላለን ማለት ነው። so ሌላው እንግዲህ ኦፕን ታግ ብሬክ እና ሆሪዞንታል ላይን ወይም ሆሪዞንታል ሩለር የምንለው ባለፈው ነግሬያችኋለሁ። ለምሳሌ HR አድ ላርግና አሁን ደግሞ ለሜሪሎድ so ልክ እንደምታዩት ሆሪዞንታል ሩለር አድ ያደርጋል። HR ፐርፐዙ ይሄ ነው ማለት ነው። so በዚህ መልኩ የምትፈልጉት ቦታ ላይ HR በምትጠቀሙ ሰዓት ዲስፕሌይ ያደርጋል ማለት ነው። ስለዚህ ክሎዝ አናደርገውም፣ ይሄ ኦፕን ታግ ብቻ ነው ማለት ነው። ስለዚህ እንደምታዩት h1 እዚህ ጋር ተከፍቷል፣ h1 እዚህ ጋር ተዘግቷል። ኢታሊክ እዚህ ጋር ከፍተናል፣ እዚህ ጋር ዘግተናል። but on this case HR ግን is like open tag ነው። we don't have to close it ማለት ነው፣ መዝጋት አያስፈልግም ማለት ነው። now let me use li between li እንግዲህ as a list of item display እንዲሆን የምንፈልገውን መጻፍ እንችላለን። for example in my department level 1 in HNS just የአይሲቲ ዲፓርትመንቶችን ምን እንዳሉ የሚገልጽ ነው፣ እሱን ዲስፕሌይ እናደርጋለን ማለት ነው። so now you can copy this one multiple times የምትፈልጉትን ያህል አድ ማድረግ ትችላላችሁ ማለት ነው። so just
like this, level 1 and web development and database administration. Just I can copy it here, I can paste it here, so I can make it this one level 2. So let me save it now, so we can check now. So as you can see, as an ordered list 1 2 3 4 below look እንደዚህ display ይሆናል ማለት ነው። But if you want to change to unordered list, you can add u and u here ማለት ነው። so እንደምታዩት ከነምበር ወደ ቡሌቲን ተቀይሯል ማለት ነው። ሌላው ማወቅ ያለባችሁ HTML case sensitive አይደለም or case sense አያረግም። ለምሳሌ if I make it small it will work ይሰራል። if you make it capital ይሰራል። አንዱን ካፒታል አድርጋችሁ አንዱን ስሞል ብታረጉ ይሰራል ማለት ነው። ስለዚህ ምንም አይነት ፕሮብሌም አይኖረውም። ኬስ ሴንሲቲቭ አይደለም። አንዳንድ ላንጉዌጆች አሉ ኬስ ሴንሲቲቭ የሆኑ። ስለዚህ ካፒታል መሆን ካለበት ለምሳሌ እንደ C++ you have to make it capital፣ ስሞል መሆን ካለበት you have to make it small ማለት ነው። ሶ ልክ እንደ ሌሎች ላንጉዌጆች ይሄ ኬስ ሴንሲቲቭ አይደለም። በፈለጋችሁት መልኩ መጠቀም ትችላላችሁ ማለት ነው። So the next one እንግዲህ we will gonna add image add እናረጋለን። before you do this one you have to prepare a picture prepare ማድረግ አለባችሁ። you have to make it on the same folder። relative path የምትጠቀሙ ከሆነ absolute path የምትጠቀሙ ከሆነ ደግሞ አይደንቲፋይ አድርጋችሁ በትክክል ቦታውን መጥቀስ መቻል አለባችሁ ማለት ነው። so for our exercise ሁለቱንም እናያለን። የመጀመሪያው እንግዲህ እዚህ ጋር ተመሳሳይ ቦታ ላይ አድርገን relative path እንዴት መስራት እንችላለን የሚለውን እናያለን። ስለዚህ I have got two pictures here, the first one 1 2 3 and the other one እዚህ ጋር አለኝ። እነዚህ እንግዲህ የምታዩቸው ሁለት ፒክቸሮች አሉ ማለት ነው። I can add 1 2 3 or I can add 1 2 3 4 ማለት ነው። so let me go to my file. So the first thing I have to do, I have to add image tag. image, as you can see, image እንዴት እንደምንሰራ እዚሁ ጋር ያሳየናል። img src is equals to ይለናል። now I will gonna add the file name of the picture jpg። ስለዚህ ይሄ ኤክስቴንሽን የፋይሉ ኤክስቴንሽን ኔም ነው። like this here for example ፕሮፐርቲ ላይ ሄዳችሁ ቼክ ማድረግ ትችላላችሁ። just here .jpg ነው ኤክስቴንሽን ፋይሉ። ስለዚህ .pngም ከሆነ ኤክስቴንሽን ፋይሉን እዚህ ጋር መቀየር አለባችሁ ማለት ተመሳሳይ መሆን መቻል አለበት። img src is equals to within the quotation 1 2 3 4 .jpg. let me save it and let me go to here. so as you can see እንግዲህ ፒክቸሩን በዚህ መልክ ዲስፕሌይ አድርጎታል ማለት ነው። ስለዚህ ኔክስት አጀስትመንቶችን ደግሞ በፈለጋችሁት መልኩ ዊድዙን፣ ሃይቱን፣ ቦርደሩን የተለያዩ አጀስትመንቶችን አኒሜት እንዲሆን የምትፈልጉ ከሆነ እነዚህን አጀስት ማድረግ ትችላላችሁ ማለት ነው። ሶ እንግዲህ የመጀመሪያው ይሄን ይመስላል። ሁለተኛው ምንድነው የምናደርገው? let me create image የሚል ፎልደር ክሬት ላርግ and let me cut this one, let me put it here እዚህ ላስቀምጠው። ናው እንግዲህ ቼክ እናደርጋለን። ሄር እዚህ ጋር መጣን ሪፍሬሽ በምናደርግ ሰዓት as error or display ያደረገውን ፒክቸሩ ማለት ነው እንደምታዩት ነው። ሶ በዚህ መልኩ እናንተ ጋር የሚወጣ ከሆነ ወይ ቦታውን ተሳስታችኋል ወይ ፋይል ኔሙን ተሳስታችኋል፣ ያንን ቼክ ማድረግ ይጠበቅባችኋል ማለት ነው። ስለዚህ አሁን ቅድም ሪላቲቭ ፓዝ ነው የሰራሁት። አሁን ደግሞ አብሶሉት ፓዝ ስንሰራ መጀመሪያ እንግዲህ ከከረንት ፓዛችን ነው የምንነሳው። ስለዚህ እቺ ከረንት ፓዝ ዶት ስላሽ ማለት ከረንት ፓዝ ናት። ከዛ በኋላ ኢሜጅ ሚል ፎልደር ውስጥ እንገባለን። እዛ ውስጥ ደግሞ 1 2 3 4.jpg አለ ማለት ነው። ሌላ ፎልደርም ካለ I have to add it here ማለት ነው። ስለዚህ in my case ኢሜጅ ብቻ ሚል ፎልደር ነው ያለኝ። so dot slash current path እንነሳለን። ከዛ በኋላ የሚያስፈልገው ፎልደር ውስጥ እንገባለን። ከዛ the file of the picture እንሰጣለን ማለት ነው። so በዚህ መልኩ መስራት እንችላለን ማለት ነው። so save እናደርጋለን። now I can go to here and check እናደርጋለን። ተመልሶ ፒክቸሩ ይመጣል ማለት ነው። አሁን ትክክለኛ ፓዙን ስለሰጠሁት ማለት ነው። ኔክስት እንግዲህ እዚሁ ላይ የተለያዩ አጀስትመንቶችን ደግሞ መስራት እንችላለን ማለት ነው። በፈለግነው መልኩ
ቅድም እንደነገርኳችሁ ለምሳሌ ቦርደር አድ ማድረግ እንችላለን is here I can add for example 3 border I can adjust the width adjust ማድረግ ትችላላችሁ so let me give it 300 and the next one height so height I can give it 200 or check እያረጋችሁ ይሄ እንግዲህ ፒክቸሩን እያያችሁ አጀስት የምታደርጉት ነገር ነው ማለት ነው ስለዚህ አሁን ይሄ በጣም ያንሳል ስለዚህ ያልተመቸኝ ነገር ካለ let me give it 350 let me give it 250 let me save it and let me check it again yeah now it's better አሁን የተሻለ ነው ስለዚህ ቦርደሩ ማያስፈልግ የምትሉ ከሆነ መቀነስ ትችላላችሁ መተው ትችላላችሁ የራሳችሁ ምርጫ ነው የሚሆነው ማለት ነው እንግዲህ ይሄንን አጀስትመንት መስራት ይቻላል ሌላው እንግዲህ ባለፈው ማርኪው ለማየት ሞክረናል ሶ ዛሬም እንግዲህ በድጋሚ ለማየት ሞክራለን እንግዲህ ባለፈው አትሪቢዩት አድ አድርገን አላየንም ማርኪው ላይ ሶ ማርኪው ላይ የተለያዩ አትሪቢዩቶችን እናያለን so the first one direction we can have two directions ሁለት አይነት ዳይሬክሽኖች አሉን right and left you can add it here ስለዚህ let me add it right I can make it left so the next one I will gonna add behavior attributes so it's equals to within quotation alternate so basically ይሄ ስራው ምንድነው just as a behavior previously slide ነው የሚያደርገው በዚህ በአንድ ሳይድ ይወጣና ወደ አንድ ሳይድ ይገባል ይሄ ግን ምንድነው የሚያደርገው ሳይድ ቱ ሳይድ እየተጋጨ እዛው ሙቭ እንዲያደርግ ቴክስት ሚሆን ፒክቸር ሚን in this case ፒክቸር ላይ ነው አፕላይ ያደርግን ያለነው ቴክስትም ከሆነ እዛው ላይ ቴክስት ዲስፕሌይ ያደርጋል ማለት ነው now let's check refresh እናርግ so እንግዲህ እንደምታዩት ዳይሬክሽኑ ተቀይሯል previously from right side ነበረ አሁን ከሌፍት ሳይድ ወጥቶ ወደ ራይት ሳይድ ነው እየሄደ ያለው now እንደምታዩት ስላይድ አድርጎ አልገባም ገጭቶ ነው እየተመለሰ ያለው ማለት ነው ስለዚህ በዚህ መልኩ የማርኪው አትሪቢዩትንም መስራት እንችላለን ማለት ነው እንግዲህ ሌሎች ተጨማሪ ታጎችን በኔክስት ቱቶሪያል ለማየት እንሞክራለን ኔክስት ቱቶሪያላችንም የሆነው ቴብል ላይ የተለያዩ ነገሮችን ለማየት እንሞክራለን ሶ ፔጃችንን ላይክ ሼር ማድረጋችሁን አትርሱ ለፔጃችን አዲስ ከሆናችሁ ሰብስክራይብ እንድታደርጉ እንጠይቃችኋለን ስለነበረን ቆይታ አመሰግናለሁ